የቦክስ ስፖርት ኢትዮጵያ ከአትሌቲክሱ ቀጥሎ በበርካታ የኦሎምፒክ መድረኮች የተወከለችበት ታዋቂና ተወዳጅ ብሎም እድሜ ጠገብ ከሚባሉ የስፖርት አይነቶች አንዱ ነው። ስፖርቱ በፌዴሬሽን ደረጃ አስተዳዳሪ አካል ከተቋቋመለትም 63 ዓመታት ተቆጥሯል። ይሁንና ስፖርቱን የሚመራው አካልና ክለቦች ዘመኑ ከደረሰበት አሰራር ጋር ተናበው አለመጓዛቸው ከተሳትፎ የተሻገረ ለውጥ ማምጣት አልተቻለም። በቀደሙት ዓመታት ለስፖርቱ እድገት ከፍተኛ ድርሻ የነበራቸው ክለቦች ፈርሰው በጣት የሚቆጠሩት ብቻ መቅረታቸው ስፖርቱ ትኩረት እንደተነፈ ፈገው ማሳያ ነው። ኢትዮጵያ በቅርቡ የአፍሪካ ቦክሲንግ ኮንፌዴሬሽንን በፕሬዝዳንትነት የመምራት እድሉን ካገኘች ወዲህ ግን ዘርፉን ለማነቃቃት እንቅስቃሴዎች የተጀመሩ ሲሆን የአዲስ አበባ ቦክሲንግ ፌዴሬሽን ደግሞ ከዋነኞቹ ተዋናኞች መካከል ነው። ፌዴሬሽኑ አዲስ አስተሳሰብ ለአዲስ አበባ ቦክስ ስፖርት እድገት በሚል መሪ ሀሳብ ከቀድሞ ቦክሰኞች፣ የአሁን ቦክሰኞች፣ አሰልጣኞችና አመራሮች ጋር የፓናል ውይይት አድርጓል። በመድረኩ ስፖርቱ አሁን ያለበት ሁኔታ፣ በተለይም የዳኞችና ተወዳዳሪዎች ሁኔታ፣ የሕክምናና ሚዛን ቁጥጥር እንዲሁም አስተዳደራዊ ጉዳዮች ተዳስ ተሰጥቷል። የፌዴሬሽኑ ፕሬዝዳንት ኢንጂነር አስቻለው ኃይለ ማርያም ለኤንቢሲ ኢትዮጵያ እንደተናገሩት አሁን ላይ በዋነኛነት የራሳቸውን ውስጣዊ ችግሮች መቅረፍና ስፖርተኛው ምን ላይ ነው የሚሉ ጉዳዮችን መረዳት ላይ ትኩረት አድርገው እየሰሩ ናቸው። አቅሙ ያላቸውን አካላት አስተባብረው አዳዲስ ክለቦችን ለማቋቋም ጥረት እያደረጉ መሆናቸውንም እንዲሁ ዋናው መስራት ያለብን ስፖርተኛው ላይ ነው። ስፖርተኛው ምን ላይ ነው? ችግሩ ምንድን ነው? በቅርብ ተወያይቶ እንደዚህ አይነት ውይይት ተደርጎ አይታወቅም። ግን ስፖርተኛው ችግሮቹን ተናግሮ ያን ችግር እኛ ደግሞ ይዘን ከብሔራዊ ፌዴሬሽን ጥያቄ ጠይቀን የእኛንም ችግር ገምግመን በአቅማችን የምችለው በአቅማችን ይፈታል። በአቅማችን በላይ ያለውን ደግሞ እንጠይቃለን። ለምን አሁን በቅርብ ኦሎምፒክ ስፖርት አለ፣ ከወር በኋላ የሚደረግ ጣሊያን ላይ ውድድር አለን። ለእሱ ውድድርም ትልቅ ዝግጅት ላይ ያለውና የቀሩ ስፖርተኞች አሉ አድርገን እንግዲህ ውይይቱ ይህን ይመስላል ብዬ ነው የማስበው። አሰልጣኞችና ተወዳዳሪዎች በበኩላቸው ስፖርቱን ለማሳደግ ከአስተዳደራዊና ቴክኒካዊ ለውጦች ባሻገር የህብረተሰቡ አመለካከትና ግንዛቤ ሊቀየር እንደሚገባ አሳስበዋል። ያው የሀገራችን የኢኮኖሚ ሁኔታ ያለው ሁኔታ እንትን ስለሆነ ዝቅተኛ ስለሆነ የአቅማችን ሁኔታ ብዙ ጂምናዚየሞች የሉም፣ ብዙ የስፖርት እንትኖች ማዕከሎች የሉም። ዛትስዋይ ስፖርቱ እየቀዘቀዘ የመጣበት ምክንያት ነው ብዬ አስባለሁ። የቴክኒክ ጨዋታ ነው። ሶስት መንገድ አለው። መጀመሪያ በእጁ ይከላከላል፣ በወገቡ ወገቦቹን እያደረገ ይከላከላል፣ እግሮቹ እየተንቀሳቀሱ ይከላል። ሶስት መከላከያ። ማጥቂያ መንገዱ ደግሞ አንድ ነች፣ እሷም ናክልስ እጅህ ናክልሷ ብቻ በመዳፍ አይቻልም። በቃራጠፊ በምንለውም አንችልም። እነዚህ ነገሮች ህብረተሰቡ ቢረዳው የቴክኒክ ስፖርት ነው፣ መነካካት የሌለው ነው። ዓለም ላይ መንካት አለመንካት ነው፣ በቃ እዚህ ላይ የተመሰረተውን ህብረተሰቡ ቢረዳው ስፖርቱ ማንኛውም ሰው የትኛውም እድሜ ክልል ያለ ሰው ሊሰራው፣ ሊደሰትበት፣ ሊዝናናበት፣ ሰውነቱን ሊያስተካክልበት፣ ክብደቱን ሊቀንስበት፣ ትንፋሹን ጤናውን የሚጠብቅበት ስፖርት ነው። እሱም ቢረዱት ያኔ ሳፖርተሮችም ይመጣሉ፣ ድጋፍ ይኖረዋል። ኢትዮጵያ በ2024 የፓሪስ ኦሎምፒክ ከአትሌቲክሱ በተጨማሪ በቦክስ ስፖርት ለመወከል ከየካቲት 21 እስከ መጋቢት 4 በጣሊያን ሀገር በሚደረገው ማጣሪያ ላይ እንደምትሳተፍ ይታወቃል።